ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ዕለታዊ ዜናችን ሆ ጀመረ። ዕለታዊ ዜናችን የተለያዩ ጉዳዮችን አጠናቅረን ይዘን ቀርበናል። አበይት ነጥቦችን እናስቀድም። የመንግስት ወታደሮች በታጣቂዎች ሸንፈት ሲደርስባቸው ንጹሃን ላይ የጅምላ በቀል እርምጃ መውሰዳቸው እየታወቀ በተጨባጭ ተጠያቂ አለመደረጋቸው በእጅጉ የሚያሳስብ መሆኑን 8 የመብት ጉዳይ ላይ የሚሰሩ ሲቪክ ድርጅቶች ገልጸዋል። በኦሮሚያም ዜጎች በታጠቁ ኃይሎች ሲታገቱ፣ ሲገደሉና ደብዛቸው ሲጠፋ መንግስት በተጨባጭ በቀል እርምጃ አለመውሰዱ በሽግግር ፍትህ ላይም ጥርጣሬ እንደሚያጭር የሲቪክ ድርጅቶቹ አስረድተዋል። በዝርዝር የምንመለከተው ጉዳይ ነው። በአማራ ክልል አንዳንድ አካባቢዎች ከ8 ወራት በኋላ ኢንተርኔት መለቀቁት ሰምቷል። በየትኞቹ አካባቢዎች ኢንተርኔት ተለቀቀ የሚለውንም እንመለከታለን። የምስራቅ አማራ ፋኖ ዝ በአራት አቅጣጫ ሊያጠቃ የመጣ የመንግስት ኃይል ላይ ከፍተኛ ኪሳራ አደረስኩኝ ብሏል። የእዙ መሪ ፋኖ ምሬ ወዳጆ በዚህ ዙሪያ የሰጠውን ገለጻም ይዘናል። ውድ ቤተሰቦቻችን፣ በትላንትናው የዜና ወጃችን ከኦሮሚያ አዋሳኝ አካባቢ የመጡ ታጣቂዎች በአማራ ክልል ከፍተኛ ጥቃት እንደፈጸሙ ዘግበን ነበር። በጥቃቱ የደረሱ ጉዳቶችን በተመለከተ ዛሬ ተጨማሪ መረጃዎች ወጥተዋል። ከአካባቢው ወጡተን አዳዲስ መረጃዎችን መንቃኛለን። ከነዚህ በተጨማሪም በሌሎች መረጃዎቻችን ከዚህ ቀደም ትጥቅ ለመፍታት አስቻይ ሁኔታዎች የሉም ሲል የነበረው የትግራይ ጊዜያዊ አስተዳደር አሁን ደግሞ ከ100,000 በላይ የቀድሞ ተዋጊዎችን ትጥቅ አስፈትቻለሁ ማለቱም ፒያሳ ዶሮ ማናቂያ ሰፈር ውስጥ ያሉ ሱቆች እየፈረሱ መሆናቸው የ114 ተፈታኞቹ ውጤት ሙሉ በሙሉ ተሰረዘ የተባለበትን ምክንያት እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁን እንድትሆኑ በአክብሮት ጋብዘን ወደ ዝርዝሮቹ እንለፍ። መልካም ቆይታ ይሁንላችሁ። መቶ 14 ተፈታኞች ሙሉ ጤታቸው ተሰረዘ ተባለ። በመውጫ ፈተና ኩረጃና በሌሎች የስነ ምግባር ጥሰቶችን ፈጽሟል የተባሉ 114 ተፈታኞች ናቸው ውጤታቸው ሙሉ በሙሉ እንደተሰረዘም ትምህርት ሚኒስቴር ገለጸው። በመውጫ ፈተና ወቅት ሞባይል ስልክ ይዞ በመግባት መኮረጅና የተለያዩ የፈተና ስነ ምግባር ጥሰትን ፈጽሟል የተባሉት እነኚህ 114 ተፈታኞች ሙሉ በሙሉ ውጤታቸው መሰረዙን ያስታወቀው ትምህርት ሚኒስቴር መጋቢት 2 ቀን 2016 ዓ.ም ምህረት ለሁሉም የመንግስትና የግል ዩኒቨርሲቲዎች በጻፈው ደብዳቤ ነው። የፈተና ስነ ምግባር ጥሰት የፈጸሙት 114 ተፈታኞች ውጤታቸው ሙሉ በሙሉ መሰረዙና የሚወሰዱ ተጨማሪ እርምጃዎችም በቀጣይ የሚገለጹ መሆኑ በደብዳቤው ላይ ተመላክቷል። ከየካቲት 6 እስከ የካቲት 11 2016 ዓ.ም ምህረት በመላ ሀገሪቱ በሚገኙ የመንግስት ተቋማት በተሰጠው ሁለተኛው ዙር የመውጫ ፈተና 119145 ተፈታኞች ተፈትነዋል መባሉ አይዘነጋም። በደራ ወረዳ 11 ሰዎች በታጣቂዎች መገደላቸው ተዘገበ። የኦሮሚያና አማራ ክልሎች የሚዋሰኑበት የሰሜን ሸዋ ዞን ደራ ወረዳ ታጣቂዎች ፈጽሙት በተባለ ጥቃት የሰው ህይወት መከጠፉንና ንብረት መውደሙንም ከአካባቢው ነዋሪዎች ሰማሁኝ ሲል ዶች ቬሌ ዘግቧል። ጥቃቱን የፈጸሙት በአካባቢው የሚንቀሳቀሱ ታጣቂዎች ናቸው ተብሏል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ኗሪነታቸውን ያደረጉና ለደህንነታቸው ሲባል ግን ስማቸው እንዳይጠቀስ የተጠየቁ አስተያየት ሰጪ እንደሚሉት ባለፈው ሳምንት ተደጋጋሚ የታጣቂዎች ጥቃት በአካባቢው ደርሷል። እንዳስተያየት ሰጪው በተለይም ባለፈው ሳምንት አመስ የካቲት 28 ቀን 2016 ዓ.ም ምህረት አመሻሽ ከ11 ሰዓት ጀምሮ በወረዳው 3 ቀበሌዎች ታጣቂዎች የከፋ ያሉትን ውድመት አድርሰዋል። እንዳስተያየት ሰጪው የአካባቢው ኗሪ በዚህ ቀበሌ በሺዎች የሚቆጠሩ ኗሪዎች ተፈናቅለዋል። በጥቃት አድራሾቹ ታጣቂዎች የቤት እንስሳትን ጨምሮ ንብረት ተዘርፎ ተወስዷል። በአካባቢያችን የጸጥታ ችግሩ ከጊዜ ወደ ጊዜ አስከፊ የሆነ መጥቷል። በተለይም የባለፈው ሳምንት የሐሙስ ምሽት ጥቃት ሆኖ የማያውቅ ክስተት ነው ያስከተለው ብለዋል። ከአማራ ክልል ተነስተው ወሰን ተሻግረው የመጡ ታጣቂዎች ናቸው ጥቃቱን የፈጸሙት ይላሉ አስተያየት ሰጪዎቹ። ጅሩ ዳዳ ወሬ ገብሮና መንቃታዋሪዮ በተባሉ ቀበሌያት የከፋ የኗሪው ህዝብ ቤት ቃጠሎና ንብረቱ ድመት እንደተፈጸመም ተነግሯል። በተለይም ጅሩ ዳዳ በተባለ ቀበሌ ከ90% በላይ ቤቶች ተቃጥለዋል የተባለው ከ280 ቤቶች በላይም በሶስቱ ቀበሌዎች መቃጠላቸውን ፍየሎችን ጨምሮ ከ400 በላይ የቀንድ ከብቶችም ተዘርፎ ተወስዷል ሲሉ መናገራቸው ተዘግቧል። አስተያየት ሰጪው በእለቱ በሶስቱ ቀበሌያት ከቆሰሉት በተጨማሪ ቢያንስ 11 ሰዎች ህይወት ማለፉን የሚናገሩት ከነዚህም ውስጥ 6ቱን በስም አውቃቸዋለሁ ከቆሰሉት መካከል ደግሞ የ11 አመት ታዳጊ ሴትና አብራ መኮንን የሚባሉ የ60 አመት አዛውንትን ተመልክቻለሁ ብለዋል አስተያየት ሰጪው። ለደህንነታቸው ስጋት አለኝ ያሉ ሰማቸው እንዳይተከስ ድምጻቸውን መጠቀም የከለከሉ ሌላኛው አስተያየት ሰጪ ደግሞ
አሁን አሁን በሁለቱ ክልሎች አዋሳኝ አካባቢ ባለችው በዚች ወረዳ አስጊ ያሉት የጸጥታ ችግር መኖሩን አስረድተዋል። እንደ አስተያየት ሰጪዎቹ እስካሁን የተዘረፉትን ንብረት ለማስመለስና በአካባቢው ዘላቂ ሰላምን ለማስፈን የተስተዋሉ የጸጥታ ኃይሎች አጸፋም አልታየም። ጥቃቱ የተፈጸመባቸው ሶስቱ ቀበሌያት ከደራ ወረዳ ዋና ከተማ ጉንዶ መስቀል ወደ ፍቼ በሚወስደው የጀማ ወንዝ አቅራቢያ የሚገኝና ከዚህ በፊት መንግስት ሸኔ በሚል የሚጠራው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የታጠቀ ቡድን ሲንቀሳቀስባቸው የነበሩ አካባቢዎች ናቸው ተብሏል። በመሆኑም በአካባቢው የሚገኘው አርሶ አደር ምንም አይነት ትጥቅ የሌለውና ለየትኛውም ጥቃት ተጋላጭ ነው ሲሉ ሀሳባቸውን አጋርተዋል። በመኖሪያ ቤት ውስጥ አስተኛ ሰነዶችን ሲያዘጋጁ የነበሩ አራት ተጠርጣሪዎች በቁጥጥር ስር ዋሉ ተባለ። ተጠርጣሪዎቹ የተያዙት በቦሌ ክፍለ ከተማ ወረዳ 1 ልዩ ቦታው ቦሌ ሚካኤል ተብሎ በሚጠራው አካባቢ መሆኑ ተነግሯል። ግለሰቦቹ የተለያዩ አስተኛ የመንግስትና የግል ተቋማት ሰነዶችን እንደሚያዘጋጁም ህብረተሰቡ ለፖሊስ በሰጠው ጥቆማና አስተኛ ሰነዱን በሚያዘጋጁበት መኖሪያ ቤት በተደረገ ብርበራ ልዩ ልዩ አስተኛ ሰነዶቹን ለማዘጋጀት የሚጠቀሙባቸው አስተኛ ማህተሞችና ቲተሮች እንዲሁም ሁለት ላፕቶፕ ኮምፒውተሮች ተይዘዋል ተብሏል። ሰነዶቹን በማዘጋጀት ተጠርጥረው በቁጥጥር ስር በዋሉት አራት ግለሰቦች ላይ ምርመራ የማጣራት ስራው መቀጠሉን የአዲስ አበባ ፖሊስ አስታውቋል። በሌላ የወንጀል ዜና ከአካል ጉዳተኛ ላይ ስርቆት የፈጸመ በፖሊስ ቁጥጥር ስር ዋለ ተብሏል። የሐረሪ ፖሊስ ኮሚሽን እንዳስታወቀው በከተማዋ አቦከር ወረዳ የአካል ጉዳት ካለበት ግለሰብ ላይ የስርቆት ወንጀል የፈጸመ ግለሰብ እጅ ከፍንጅ ተይዟል። ግለሰቡ አንድ የአካል ጉዳተኛ በንግድ ስራ ላይ እንዳለ 9000 ብር ከነ ቦርሳው ሲሰርቅ ነው በቁጥጥር ስር ዋለ የተባለው። ቦርሳውን ከነ ገንዘቡ የደበቀበትን በመምራት የተጠቀሰው ገንዘብ ሳይጎድል ተይዟል ተብሏል። በአሁኑ ወቅት እጅ ከፍንጅ በተያዘው ግለሰብ ላይ ምርመራ እየተጣራበት መሆኑም ተነግሯል። ከሐረሪ በተሰማ ሌላ መረጃ ደግሞ በሐረር ከተማ በአንድ ባጃጅ ውስጥ ሁለት በመሆን ከሰው ኪስ 5000 ብርና ሞባይልን በመስረቅ የተጠረጠሩ ግለሰቦችም በፖሊስ ክትትልም ተይዘዋል የተባለው። ተጠርጣሪዎቹ የተያዙት ከተሰረቀው ሞባይልና ገንዘብ ጋር ነው ይላል የሐረሪ ፖሊስ ኮሚሽን መረጃ። ዛሬ ጠዋት በአዲስ አበባ በደረሰ የትራፊክ አደጋ 3 ሰዎች ህይወታቸው አልፏል። 11 ሰዎች ላይ ቀላልና ከባድ የአካል ጉዳት ደርሷል። 3 ወንዶች የ18 ዓመት የ34 ዓመት እንዲሁም ሌላ የ34 ዓመት ሰዎች ዛሬ ጠዋት በአዲስ አበባ በደረሰው የትራፊክ አደጋ ህይወታቸው እንዳጡ ነው የተገለጸው። መጋቢት 3 ቀን 2016 ዓመተ ምህረት ከጠዋቱ 12 ሰዓት ተኩል ላይ በአራዳ ክፍለ ከተማ ወረዳ 4 ልዩ ቦታው ወይዘሮ ቀለመወርቅ ትምህርት ቤት አካባቢ ነው ይህ አደጋ የደረሰው። አንድ ሚኒባስ ተሽከርካሪ ሰዎችን አሳፍሮ የጉዞ አቅጣጫውን ከአዲሱ ገበያ ወደ ፒያሳ አድርጎ በመጓዝ ላይ የነበረ ተሽከርካሪ ወይዘሮ ቀለመወርቅ ትምህርት ቤት አካባቢ ሲደርስ መንገዱን ስቶ እግረኛ መንገድ ላይ በመውጣት ሁለት እግረኞች ላይ የሞት አደጋ ካደረሰ በኋላ አንደኛው የአደጋው ሰለባ ሆስፒታል ከገባ በኋላ ሕክምና እየተደረገለት ህይወቱ እንዳለፈ ታውቋል። በአደጋው አሽከርካሪውን ጨምሮ 11 ተሳፋሪዎች ከባድና ቀላል የአካል ጉዳት ደርሶባቸዋል። በሆሳና የባለ 3 እግር የባጃጅ አሽከርካሪዎች ስራ ለማቆም ተገደዋል ተብሏል። ከማዕከላዊ ኢትዮጵያ ክልል ሆሳና ከተማ በተሰማው መረጃ መሰረት በከተማዋ የባጃጅ አሽከርካሪዎች ስራ ለማቆም ተገደዋል። ዋነኛ ምክንያታቸው ደግሞ ከልክ ያለፈ ቅጣት እየተጣለብን ነው በሚል ነው። ለአንድ ቅጣት እስከ 2500 ብር ክፈሉ እየተባለ ነው። ይህ ደግሞ የባጃጅ ሹፌሮችን አስቆጥቷል ብለዋል። በዚህም ምክንያት የከተማው ህብረተሰብ ላልተገባም የባለ 2 እግር ሞተር ሳይክል ወጪ እየተዳረገ እንደሆነም ተነግሯል። የዕለት ተዕለት ተግባራችንን እያስተጓጉለ ይገኛልም ብለዋል ቅሬታ አቅራቢዎች። የከተማው አስተዳደር ይህንን ከግምት ውስጥ በማስገባት እንዲሁም አሁን ላይ ያለውን የኑሮ ውድነትን በማሰብ የቅጣት ማሻሻያ እንዲያደርግም ጠይቀዋል። ፒያሳ ዶሮ ማነቂያ ካሁኑ እየፈረሰ ይገኛል። ፒያሳ ዶሮ ማነቂያ ሰፈር ውስጥ ያሉ የአርከበ ሱቆች በሚል በተለምዶ የሚጠሩት ኮንቴነሮች እየፈረሱ ነው። ከትላንት በስቲያ ማታ ጀምሮ ቀበሌዎች እስከ 4 ሰዓት እቃቸውን እንዲያወጡና ሱቃቸውንም እንዲያፈርሱ ማስጠንቀቂያ ሰጥቷቸው እንደነበር ተሰምቷል። በዚህ መሰረት ከጊዮርጊስ እስከ ሀገር ፍቅር መጻሕፍት ቤቶቹን ጨምሮ ከሲኒማ አምፔር ውስጥ ውስጡን እስከ ዶሮ ማነቂያም የሲኒማ አምፔርን ግድግዳ ተከትሎ የልብስና የጫማ እንዲሁም የኤሌክትሮኒክስ መሸጫ ሱቆች በሙሉ መፍረሳቸው ተሰምቷል። የከተማ አስተዳደሩ ለልማት ተነሺዎች ምትክ ቦታ እሰጣለሁ ማለቱ ግን አይዘነጋም።
የትግራይ ጊዜያዊ አስተዳደር ከመቶ ሺህ በላይ የቀድሞ ተዋጊዎችን ትጥቅ አስፈትቻለሁ እያለ ነው። የትግራይ ጊዜያዊ አስተዳደር ከመቶ ሺህ በላይ የቀድሞ ተዋጊዎችን በሁለት ዙር ትጥቅ አስፈትቻለሁ ብሏል። የጊዜያዊ አስተዳደሩ የኮሚኒኬሽን ቢሮ ኃላፊ አቶ ወረዳ ያለፈውም ከአዲስ ስታንዳርድ ጋር በነበራቸው ቆይታ ሂደቱም በህዳር ወር 2022 በፈረንጆቹ አቆጣጠር በፕሪቶሪያ በተደረሰው ዘላቂ ግጭት የማቆም ስምምነት ድንጋጌ መሰረት የተከናወነ ነው ብሏል። እነዚህ ተጥቅፈቱ የተባሉት ታጣቂዎች የመኖሪያ ቤት እጥረት፣ የሥራ ዕድል ማጣትና መሠረታዊ ፍላጎቶችን የማግኘት ችግር አጋጥሟቸዋል ሲሉ ነው የክልሉ ኮሚኒኬሽን ቢሮ ኃላፊ የገለጹት። ከዚህ ቀደም አቶ ጌታቸው ረዳ ታጣቂዎቻቸውን ትጥቅ ለማስፈታት የሚያስችል ሁኔታ እንደሌለ በመግለጽ ትጥቅ የማስፈታቱ ሂደት እንዳልተከናወነ መግለጻቸው ግን ይታወሳል። ውድ ቤተሰቦቻችን፣ ትላንት ወደ እናንተ ባደረስነው የዜና አወጃችን በአማራ ክልል ቀወት ወረዳ ላይ ከኦሮሚያ ክልል የመጡ ታጣቂዎች ስለፈጸሙት ጥቃት ነግረናችሁ ነበር። ይህን ጥቃት በተመለከተ አሁንም አንዳንድ አዳዲስ መረጃዎች እየወጡ ነው። ከጀውሃም፣ ከኮላሽ፣ ከባልጪ፣ ከጥቁሬና ከሌሎችም የኦሮሚያ ልዩ ዞን የተውጣጡ ታጣቂዎች ደግሞ በሰሜን ሸዋ ዞን ቀወት ወረዳ ቀበሌዎች ላይ ትላንት ድንገተኛ ጥቃት በመክፈት ከባድ ጉዳት እንዳደረሱ ነዋሪዎቹ ተናግረዋል። በአማራ ክልል በሰሜን ሸዋ ዞን ከኦሮሚያ ልዩ ዞን አዋሳኝ ቦታ ላይ በሚገኙ የቀወት ወረዳ ቀበሌዎች ላይ ከኦሮሚያ ልዩ ዞን የተውጣጡ ታጣቂዎች ትላንት መጋቢት 2 ቀን 2016 ዓመተ ምህረት ከማልዳ ጀምሮ እጅግ ብዙ ዘግናኝ ነገሮችን ፈጽመዋል ነው ያሉት የአካባቢው ነዋሪዎች። ከየለን፣ ከኩርብሪ፣ ከዋጮ፣ ከነገሽሱም ያልተዘረፈ ንብረትና እንስሳ የለም ይላሉ። ብዙዎቹ የቤት እንስሳት፣ ፍራሽ፣ ልብስ፣ ቴሌቪዥን፣ ሞተር ሳይክልና ሌሎችም የቤት እቃዎች ተዘርፈው ወደ ባልጪ፣ ጀውሃና ኮላሽ ተወስደዋል ብለዋል። በኩሪብሪ የሚገኘውን የተንባሆ ድርጅትን እነዚሁ ከኦሮሚያ ልዩ ዞን የመጡ አካላት እንዳቃጠሉት ነው የተነገረው። የሚጠቁሙባቸውን መሳሪያዎች እንደወሰዱባቸው አስረድተዋል። በየለን ሁለት ቤቶች ተቃጥለዋል። ብዙ የቤት እቃዎችና አልባሳቶች ተዘርፈዋል የተባለው ሁለት ሰዎች በአሰቃቂ ሁኔታ መገደላቸውም ተነግሯል። ከሁለቱ ውስጥ አንደኛው ሕፃን መሆኑ ነው የተዘገበው። በኩርዲብሪ የተወሰኑ ቤቶች እንደተቃጠሉ፣ ከስድስት በላይ ሰዎች እንደተገደሉ፣ እጅግ በጣም ብዙ ንብረቶች ተዘርፈው እንደተወሰዱም ተነግሯል። በሞላሌና በነጌሶም በጣም ብዙ ቤቶች እንደወደሙ፣ እጅግ ብዙ ንብረት እንደተዘረፈ፣ የተወሰኑ ሰዎችም እንደተገደሉ፣ ከሁሉም ቀበሌዎች በላይ በእነዚህ ሁለት ቀበሌዎች ብዙ ንብረት እንደወደመና ምን ያህል ቤቶች ተቃጠሉ፣ ምን ያህል ሰዎች ሞቱ የሚለውን ግን ለጊዜው ማረጋገጥ እንዳልተቻለ ነው ነዋሪዎቹ ያስረዱት። በዋጮሞም ብዙ ንብረት ወድሟል ተብሏል። የምስራቅ አማራ ፋኖዝ በአራት አቅጣጫ ሊያጠቃ የመጣ ያገዛዙ ኃይል ላይ ከፍተኛ ኪሳራን አድርሻለሁ ብሏል። በአማራ ፋኖ አንድነት ምክር ቤት የምስራቅ አማራ ፋኖዝ በአካባቢው የተካሄደ ስላለው ውጊያ ከግንባር በሰጠው አጭር መግለጫም በአገዛዙ ላይ የመልሶ ማጥቃት እርምጃን ወስጃለሁኝ ሲል ይፋ አድርጓል። በምሬ ወዳጁ የሚመራው ይህ የፋኖዝ ከግንባር በሰጠው መግለጫ ራሱን የሀገር መከላከያ ነኝ ብሎ የሚጠራው ጽንፈኛው የአብይ አህመድ ገዳይ ቡድን በባለሽርጡ ብርጌድ፣ በዞብላምባ ክፍለ ጦርና አሳምነው ጽጌ ክፍለ ጦር ከፍተኛ ጉዳት ደርሶበታል ብሏል። በውጊያው አገዛዙ 49ኛ ክፍለ ጦርና ጥምር የአማራ ባንዳ እና ሚሊሻ እንዲሁም አድማ ብተና ተሰብስቦ ከጠዋቱ 12 ሰዓት ጀምሮ ማጥቃት ቢጀምርም ባይበገሪዎቹ ከፍተኛ የጦር ልምድ ባካበቱበት አዋጊና ተዋጊዎች የምስራቅ አማራ ፋኖች ከፍተኛ ኪሳራ እንዲደርስበት ተደርጓል ይላል የሮሃ ሚዲያ ዘገባ። ኖርጌሳ፣ ጊራ፣ ወረባቡ፣ ሃይቅና አካባቢው እንዲሁም በስተ ምስራቅ በኩል በአፋር፣ በወልዲያና በደሴ መስመር በአጠቃላይ በአራት አቅጣጫም ጥቃት ተከፍቶ እንደነበረና ነገር ግን በርካታ የመንግስት ወታደሮች ሙት፣ ቁስለኛ እንዲሁም ምርኮኛ መሆናቸው ተነግሯል። በሁለት አቅጣጫ የገባው የመንግስት ጦር የፋኖዎችን ምት መቋቋም ሲያቅተው የንጹሐንን ቤትና ንብረትን በከባድ መሳሪያ አውድሟል ይላል መረጃው። የምስራቅ አማራ ፋኖዝ በመልእክቱ መደምደሚያ ላይ ደግሞ ጓዶች የሞቱለትን ዓላማ ከግብ እናደርሳለን ሲልም አጽንኦት መስጠቱም ተነግሯል። የሲቪክ ድርጅቶች የሽግግር ፍትህ ረቂቅ ፖሊሲ ላይ መክረዋል ተብሏል። በሰሜን ኢትዮጵያ ጦርነት ወቅት በከባድ የሰብአዊ መብት ጥሰትና የጦር ወንጀል ተሳትፎ ነበራቸው የተባሉ የኤርትራ ወታደሮች በሽግግር ፍትህ ፖሊሲ በሚቋቋመው ልዩ ፍርድ ቤት ጉዳያቸው ሊታይና ተጠያቂነትም ሊረጋገጥ ይገባል ሲሉ ስምንት የመብት ጉዳይ ላይ የሚሰሩ ሲቪክ ድርጅቶች ጠይቀዋል። የመብት ድርጅቶቹ የኤርትራ ወታደሮች በእነዚህ ወንጀሎች ተሳትፎ እንደነበራቸው የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ማረጋገጣቸውን ጠቅሰው
የኤርትራ ወታደሮች ጉዳይ በሌሉበትም ቢሆን በሚቋቋመው ልዩ ፍርድ ቤት ሊታይና ተጠያቂነታቸውም ሊረጋገጥ በእውነት አፈላላጊ ኮሚሽኑ አማካኝነትም በእነዚሁ የውጭ ኃይሎች የተፈጸሙ ከባድ ወንጀሎች ይፋ ሊደረጉ እውነቱ ሊታወቅና ሊሰነድ ይገባል ብለዋል። በአሁኑ ወቅት በርካታ የሀገሪቱ ክፍሎች በማያባራ ግጭት ውስጥ መሆናቸውን የጠቀሱት ድርጅቶቹ መንግስት ህግና ስርዓትን የማስከበር ግዴታውን በአግባቡ ካልተወጣ በስተቀር የሽግግር ፍትህን ተግባራዊ ለማድረግ በጣም አዳጋች እንደሚሆን አመላክተዋል። ቀውሱም ለሽግግር ፍትህ አፈጻጸም እንቅፋት እንዳይሆኑ መንግስት የህግ የበላይነትን እንዲያረጋግጥ ጠይቀዋል። በኦሮሚያ ዜጎች በታጠቁ ኃይሎች ሲታገቱ ሲገደሉና ደብዛቸው ሲጠፋ መንግስት በተጨባጭ በቂ እርምጃ ሲወስድ አለመታየቱም በአማራ ክልል በበርካታ ቦታዎች ታጣቂ ኃይሎች በሚፈጽሙት የሽምቅ ጥቃት በግልፍተኝነት በሲቪሉ ህዝብ ላይ ጅምላ የበቀል እርምጃ የወሰዱ የመከላከያ ሰራዊት አባላት በተጨባጭ ተጠያቂ ሲደረጉ አልተሰማም በማለትም ወቅሰዋል። በአስቸኳይ ጊዜ አዋጅ ብዙ ተጠርጣሪ ዜጎች መታሰራቸውና የሚታሰሩበት ቦታ ሀሩርና ነዳድ የበዛበት ወታደራዊ ማሰልጠኛ ዜጎች ጉዳዩን የህግ ማስከበር ሳይሆን የበቀል እርምጃ አድርገው እንዲያዩት የሚጋብዝ በመሆኑ እርምት እንዲደረግም የሲቪክ ድርጅቶቹ ጠይቀዋል። በረቂቅ የፖሊሲ ሰነዱ ላይ ምክክር መደረጉን በአዎንታ የተመለከቱት ድርጅቶቹም ጥያቄያቸው የተሳካ ትክክለኛ ማህበረሰቡ እምነት የሚጥልበት የሽግግር ፍትህ ፖሊሲ እንዲሆን ከማሰብ የቀረበ መሆኑን ገልጸዋል። ባንዳንድ የአማራ ክልል አካባቢዎች ኢንተርኔት ተለቋል የሚሉ መረጃዎች ተሰምተዋል። ባንዳንድ የአማራ ክልል አካባቢዎች ከ8 ወራት በኋላ ኢንተርኔት ዛሬ እንደተለቀቀ ተነግሯል። ለአብነትም ደብረ ብርሃን ከተማ ከ8 ወራት በኋላ ኢንተርኔት ዛሬ ተለቆላታል ተብሏል። በዋናው መስመር ዳርማበር፣ ደብረሲና፣ ሸዋሮቢትም በተመሳሳይ ኢንተርኔት የተለቀቀላቸው አካባቢዎች እንዳሉ ተነግሯል። በሌላ በኩል ሰንበቴ፣ አጣዬ፣ ጨፋሮቢት፣ ካራቆሪ፣ ጭረቲ፣ ከሚሴ፣ ሸክላ፣ ወለዲ፣ ሀርቡ፣ ኮምቦልቻና ደሴም እንዲሁ አልፎ አልፎ እየተለቀቀ ነው የሚል መረጃ ተሰምቷል።